ዋዜማ ለሀገረ ኢትዮጵያና ኢትዮጵያውያን ቢሰሙት ያልነውን የምናጋራበት ሳምንታዊ የፖድካስት የሬዲዮ ስርጭት ዋዜማ አድማጮቻችን እንደምን ሰነበታችሁ? ይህ የዋዜማ ሬዲዮ ሳምንታዊው በነገራችን ላይ የተሰኘው ፕሮግራም ነው። ባለፈው ሳምንት ስለ ከተሞችና ስለ መከተም ወይም ስለ አርባናይዜሽን የጀመርነውን ውይይት የመጀመሪያ ክፍል ማቅረባችን ይታወሳል። በዚያ ዝግጅት ስለ ከተሞች ምንነት፣ የከተሞች እድገትና የመንግስታት ፍላጎትና ግብ እንዴት አብሮ እንደሚሄድ ወይም እንዴት ምን አይነት ግንኙነት እንዳለው አንስተን በስፋት ተወያይተን ነበር። በዚያ ውይይት ላይ ባልደረባችን ደረሰ ጌታቸውና ሽመልስ ቦንሳ ተሳትፈው ነበር። ዛሬ በመናቀርበው በሁለተኛው ዝግጅትም ላይ ሁለቱም አብረውኝ ቆያሉ። ሁለቱም ከተሞችንና መከተምን በየትምርት ዘርፎቻቸው ቀረብ ብለው የመመልከት እድል ያገኙ ናቸው። ሁለቱም ከተሞችን የተመለከቱ የምርምር ስራዎችም አሏቸው። ለማስታወስ ያህል ሽመልስ በአዲስ አበባ ዩኒቨርሲቲ የታሪክ ትምህርት ክፍል ያስተምር ነበር። አሁን ደግሞ በኒውዮርክ ስታምብሩክ ዩኒቨርሲቲ የአፍሪካ ታሪክና ፖለቲካ ያስተምራል። ደረሰም በተመሳሳይ ቀድሞ አዲስ አበባ ዩኒቨርሲቲ ተማሪም አስተማሪም ነበር። አሁን ደግሞ አሜሪካ በሚገኘው በኬንታኪ ስቴት ዩኒቨርሲቲ ያስተምራል። የዝግጅቱ አቅራቢ መስፍን ነጋሽ ነኝ። ውይይታችንን ሐሳብ ጫሪ ሆኖ እንደምታገኙትና ለወዳጆቻችሁም እንደምታጋሩት ተስፋ አደርጋለሁ። በዛሬው ውይይታችን ባለፈው የጀመርነውን ርዕሰ ጉዳይ በመቀጠል በተለይ ግን ከተሞችና ፖለቲካ ያላቸውን ግንኙነት ባለፈው የሚያቆምነው እዛ ላይ ስለነበረ ከሱ ተነስተን ከዛም ወደ ኢትዮጵያ ከተሞችና በመጨረሻም ከተሞች ከዴሞክራሲ አንጻር ምን አይነት ቦታ እንደሚኖራቸው እናነሳለን። እንግዲህ ባለፈው እንዳየነው በየመሃሉ እጅግ በጣም የተለያዩ ጉዳዮችን ማንሳታችን አይቀርም። በመጀመሪያው ክፍል ፕሮግራማችን ላይ በመንተራስ በርካታ አድማጮቻችን የተለያዩ አስተያየቶችን ሰጥተውናል። በጣም ከልብ ነው የምናመሰግነው። ይሄ ሁለተኛው ፕሮግራም አስቀድሞ የተቀዳ በመሆኑ አንዳንዶቹን አስተያየቶች በዚህ በሁለተኛው ክፍል ልናካትታቸው አንችል ይሆናል። ሆኖም የተቀሩትን ግን በአንድ ወይም በሌላ መንገድ በዚህ በሁለተኛው ክፍል እናነሳቸዋለን። እንግዲህ ወደ ሁለተኛው ፕሮግራም እጋብዛለሁ። ሽመልስ፣ ከተሞች ለፖለቲካ ምን ያህል አስፈላጊ ናቸው? እስካሁን ድረስ መንግስታቱ ከተሞች ላይ ያላቸው ፍላጎት ላይ ነበር سنነጋገር የነበረውና የኢትዮጵያን ያለፉትን 40-50 አመታት ታሪክ በተጨባጭ ምሳሌነት ያነሳንም መነጋገር እንችላለን። ከተሞች የኢትዮጵያ ፖለቲካ ላይ ምን አይነት ስፍራ ነበራቸው ባለፉት 40-50 አመታት ውስጥ? እንደተባለው ከተሞች ቁልፍ ሚና ነበራቸው ዛሬ 40-50 አመት ብቻ ሳይሆን ከዛ በፊትም በነበረው ለምሳሌ ኢትዮጵያ የዘመናዊ ታሪክ ጀመረ በሚባልበት በ19ኛው ክፍለ ዘመን ማለቂያና በ20ኛው ክፍለ ዘመን መጀመሪያ ላይ ጀምሮ ከተሞች በተለይ ደግሞ ዋና ከተማ አዲስ አበባ ቁልፍ የፖለቲካ ስራዎች የሚሰሩበት አካባቢ ሆኗል። ለምሳሌ የኢትዮጵያን ከተማ የኢትዮጵያን ዘመናዊነት ታሪክ መሰረቱን መቀመጫውን አድርጎ የተነሳው አዲስ አበባ ላይ ነበር። ከተማ ኢትዮጵያን ከነበረችበት የእድገት ደረጃ አስፈንጥሮ አሳድጎ ወደ ተሻለ ደረጃ እናደርሳለን በሚል በተለይ ደግሞ የሌሎች ሀገሮችን ምሳሌ በመውሰድ በተለይ ጃፓናይዘርስ ሁሉ ምንላቸው እንደ ኢትዮጵያን እንደ ጃፓን እናደርጋለን የሚሉ ኢንተሌክቹዋልስ ምሁራኖች የነበሩበት ዘመን እና ስራቸውን ሀሳባቸውን ያስተጋቡበት የነበረበት ቦታ አዲስ አበባ ነው እና የዘመናዊ ታሪክን መጀመር ለማውራት
ከተነሳን የከተሞችን ታሪክ ማንሳታችን አይቀርም። አዲስ አበባና ዘመናዊነት በመጀመሪያችን አይቀርም። በተለይ በኢትዮጵያ ጉዳይ ላይ ባለፈው ይሄ በተለይ ደግሞ ራዲካል ማርክሲስት ወይ ሬቮሉሽነሪ ወይም አብዮታዊ ፖለቲካ ታሪክን ደግሞ በምንመለከትበት ጊዜ አገይን እንደገና ደግሞ ከተሞች ናቸው ቁልፍ መቀመጫ ሆነው ምናያቸው ነገሩ ከተሞች ስለሆኑ አይደለም። ምክንያቱም የኢትዮጵያን አብዮት በተለይ ደግሞ የኢትዮጵያን የተማሪ እንቅስቃሴ ብንመለከት በኋላ አብዮት የሆነውን ታሪክን ብንመለከት አንዳንዶቹ መሪዎቹ የተፈጠሩት ከከተማ ወጣ ባለ አካባቢ ነው። ከገጠር የመጡ ኢትዮጵያኖች አሉ። እና ቁልፍ ነገር የሚሆነው ምንድን ነው? እዚህ ላይ ከከተማነት ከሚለው በተጨማሪ ትምህርት ነው፣ ኤጁኬሽን ነው ቁልፉ ነገር። ተማሪዎቹ ወጣቶቹ ወደ ትምህርት ወደ ዘመናዊ ትምህርት መጋለጣቸው ለዛ ለዘመናዊ ትምህርት ቅርበት መኖሩ ነው። እና እነኛ የተማሩ ልጆች ያንን ትምህርት ባገኙ ቁጥር እንደገና የኢትዮጵያን ታሪክ የኢትዮጵያን ሁኔታ ያለችበት ሁኔታ በመረመሩ ቁጥር ለለውጥ መነሳሳታቸው አይቀርም ነበረ። ግን ምንድን ነው ቅድም እንዳልነው አብዛኛው የዘመናዊ ትምህርት ይሰጥባቸው የነበሩት አካባቢዎች ከተሞች ናቸው። እና በመላ ሀገሪቷ ላይ ትምህርት መክፈት አይቻልም። ስለዚህ በተወሰኑ አካባቢዎች ላይ እነኚህ የትምህርት መስጫ ማዕከሎች ተሰባስበው እናገኛለን። በተለይ ደግሞ አዲስ አበባ፣ ምክንያቱም አዲስ አበባ እጅግ ከፍተኛ ከግማሽ ፐርሰንት በላይ ዘመናዊ ትምህርት ይሰጥባቸው የነበሩት ትምህርት ቤቶች ነበሩበት በቀዳማዊ ኃይለ ሥላሴ ጊዜ። በኋላ በደርግ መስፋፋት ቢመጣም አሁንም አዲስ አበባ ትልቁ መቀመጫ ነበረ። ስለዚህ ከተሞችና ዘመናዊ ትምህርት አብረው የሚሄዱ ነገር ስለነበሩ ብዙዎቹም የኢትዮጵያ ተማሪዎች ወይም ምሁራን የምንላቸው የፈለቁት በእነኝህ ትምህርት ቤቶች ስለሆነ እነኝህ ትምህርት ቤቶች ከተሞቹ ስለነበሩ እነኝህ ቦታዎች ናቸው እንግዲህ የዘመናዊ ሀሳብ ወይም ደግሞ አብዮታዊ ሀሳቦች መሰረታዊ ለውጥ ለማምጣት የሚንቀሳቀሱ ቡድኖች በስፋት ተስፋፍተው የምናይበት። ያ ማለት ግን ምንድን ነው? ገጠሮችን አሁን እዚህ ላይ ምንድን በጣም ኬርፉሊ የምናየው ነገር ይሄ ቫሊዩ የቫሊዩ ደረጃ እንዳናወጣለት ነው። ከተማ ማለት የተሻለ ነገር ያለበት፣ ገጠር ማለት የተሻሉ ነገሮች የሌሉበት ማለት እንዳይሆን ነው። ያን አይነት አስተያየት በተለይ በምዕራቡ እይታ በምዕራቡ ፐርስፔክቲቭ ኮመን ነው፣ በጣም የቆየ አመለካከት ነው። ገጠሮችን ከኋላ ቀርነት ጋር ማየት ኮንሰርቫቲቭ የማይለወጡ አድርጎ ከማየት ጋር የተለመደ አስተያየት አለ። ከተሞችን ግን በግማሽ እውነት አይደለም እሱ አስተያየት ሽመልስ በግማሽ እውነት ሊሆን የሚችል አለ። እንደ ያ ቦታ ገጠር ስለሆነ አይደለም፣ ሌሎች ምክንያቶች አሉ። ማለት አንድ ቦታ ኮንሰርቫቲቭ ነው፣ ለመለወጥ ፈጣን አይደለም፣ ወይም መለወጥን ይቃወማል የምንልበት ምክንያቶች ብዙ ናቸው። ገጠር መሆኑ ወይ ከተማ አለመሆኑ ብቻ አይደለም። የሂስታሪክ አለ፣ ባህል አለ፣ ሌሎች እንዲሆን የሚያስገድዱ ጉዳዮች አሉ። በእርግጥ የከተማ ነገርም ተጨማሪ ተጽዕኖ ሊያሳድር ይችላል። ኢንፋክት በዛ ኤሪያ ላይ ወደ ከተማ በመጣ ቁጥር እኮ አሁን አንደኛው ብዙ ጊዜ ከተማ የብሔረሰብ ጥናት ላይ ከተማ ስትመጣ የብሔረሰብ ማንነትን ትተውና ብሔራዊ ማንነትን አዳብት አደርጋለሁ የሚል አርጊመንት አለ። በጣም ኮመን የሆነ አርጊመንት ነው። ስለዚህ ከገጠር ወደ ከተማ መምጣት ማለት ከጎሰኝነት ወደ ብሔራዊነት ከጎሳ ማንነት ከብሔረሰብ ማንነት ወደ ብሔራዊ ማንነት መለወጥ ነው ተደርጎ ነው የሚታየው። ይሄ እንግዲህ የዘመናዊ ታይም ሞደርኒዜሽን ቲዮሪ የሚባለው ነው። ከገጠር ወደ ከተማ የምትሄድበት ነው፣ ከእርሻ ወደ ኢንዱስትሪ የምትሄድበት ነው። ይሄ ሊኒየር ፕሮግረስ አርጊመንት ብዙ ጊዜ አይሰራም። የሞደርኒዜሽን ቲዮሪ ራሱ ፈርሷል። ምክንያቱም እንደዛ ያላደጉ ከገጠር ወደ ከተማ ያላደጉ ሁሉ አላደጉም ኋላ ከርማቸው ወደምን ነገር ሊያመጣን ነው። እና እዛ ላይ ነው አሁን ብዙ ጊዜ አርጊመንት ገጠር መሆን ማለት መጥፎ ነገር መሆን ማለት አይደለም። በፈረንጁ እይታ ነው እንደዛ ማየት የለብንም፣ ሌላ እይታ መፍጠር አለብን። ግን በእኛ በተለይ በኢትዮጵያ አጋጣሚ በኢትዮጵያ ታሪክ ሁኔታ ስንመለከት ሌሎችም አፍሪካ ውስጥ ይሰራል፣ ከተሞች የትምህርት ቤት መከማቻ ስለነበሩ ለዘመናዊ ትምህርት ቅርበት የነበራቸው ሰዎች በብዛት የሚገኙበት አካባቢ ስለሆነ እነኚህ ሬቮሉሽነሪ ሀሳቦች አቤታዊ የሆኑ ሀሳቦች በብዛት ተስፋፍተውበት እናገኛለን። አዲስ አበባ አንደኛው ነው። ድሬዳዋ ማለት እንችላለን። ደሴ ለምሳሌ አሁን ደሴ ወይዘሮ ስህን ትምህርት ቤት ብዙ ወጣቶች የወጡበት ነው። ብዙ የኢትዮጵያን ስርዓት በመቃወም
ኢትዮጵያ እንደገና ንፍጠር በሚል ወጣቶች የተሞላ የተፈጠሩበት ትምህርት ቤት ነው። እንደዚህ ያለ በየቦታው መሄድ እንችላለን። ኢትዮጵያ ትልልቅ ከተሞች ላይ የነበሩ ትምህርት ቤቶች የፈጠሯቸው ልጆች አሉ። ስለዚህ ያ ነው ያ ግንኙነት በጣም ኢምፖርተንት ነው። የትምህርት ቤት ከተሜነት እና ደግሞ እነኚህ ለፖለቲካ ለዲሞክራሲ የሚደረጉ ትግሎች ስርስ ተገናኝተው ነው የምናያቸው። ግን ገጠር የሚለውንም ኮምፕሊትሊ ሙሉ ሁሉ ሳናስወግደው ማለት ነው። ምክንያቱም ከተማ የሚመጣው ሰው ሁለት ነው ነገሮች ነው የሚይዘው። አንዱን አውልቆ አይደለም አንዱ ሙሉ ሙሉ የከተማ ሰው የሚሆነው። ስለዚህ የከተማ ሰው በምንልበት ጊዜ ሙሉ ሙሉ የከተማ ሰው አይደለም፣ የገጠር ነገር አለ። ከአንድ አጽናፍ ጽንፍ ወደ ሌላ ጽንፍ እየተሸጋገረ አይደለም። ያንን ነገር ማየት አለብን። ማለት ብዙዎቹ ልጆችን ስትመለከታቸው የገጠር ልጆች የነበሩ ናቸው። እውነት ነው፣ እውነት ነው። በኢትዮጵያ ብሄርታ በራሱ በተፈጥሯዊ ሂደቱም ቢሆን እኮ ከተሞቹ ዞሮ ዞሮ የሚፈጠሩት ከተማ ካልሆኑ አካባቢዎች በመጡ ሰዎች ነው። ስለዚህ ከነዛ ሰዎች ጋር ባህላቸው፣ ልማዳቸው፣ ለህይወት ያላቸው ግንዛቤ ይሄ ሁሉ ይመጣል። እርግጥ በኋላ በሂደት በተወሰነ መልኩ ይቀየራል፣ የግድ ይቀየራል። ግን መሰረቱ መነሻው ዞሮ ዞሮ ከተማ ካልሆኑት አካባቢዎች የመጡት ነገሮች መሆናቸው ምንም ጥያቄ የሌለው ነገር ነው። እና ትክክል ነህ እሱን ነጥብ ማንሳት እና እንትኑ ይሄ ከተሜነት ቤት ምንድን ነው ለልጆቹ እዛ ከገጠር ትምህርት ቤት ከገጠር ቤተሰቦች ተወልደው ወደ ከተማ የሚመጡ ወደ ከተማ ትምህርት ቤት የሚገቡ ልጆች ምንድን ነው የሚያጋጥማቸው ነው። ገጠር እንግዲህ ብዙዎቹ ልጆች አሁን ለምሳሌ የቀዳማዊ ኃይለ ሥላሴ ስርዓትን እና መፍረስን በተመለከተ ታሪኩን ስንመለከት ብዙዎቹ ልጆች ገጠር በነበሩበት ሰዓት ከቤተሰቦቻቸው በሚኖሩበት ጊዜ የስርዓቱን ፍትሐዊ አለመሆን ይመለከታሉ። ማለት ብዙዎቹ የጭሰኛ ልጆች ሊሆኑ ይችላሉ፣ ወይም ደግሞ የባላባት ልጆች አሉ በብዛት። እንዲሁም ብዙዎቹ የባላባት ልጆች ነበሩ እና የስርዓቱን ኢፍትሐዊ መሆን ይመለከቱ ነበር። ግን የሚመለከቱት እንደ አካባቢያቸው ነው። በሚኖሩበት መንደር ነው። ለምሳሌ የኦሮሞ ተማሪ በኦሮሞ አካባቢ ያለውን ነገር ሊመለከት ይችላል። በሰሜን ወሎ የነበረው ልጅ የዛ አካባቢ ነው የሚመለከት። ወደ አዲስ አበባ በሚመጣበት ጊዜ ግን ያቺ ኢትዮጵያ በትንሿ ያለችው ኢትዮጵያ አዲስ አበባ ላይ ነው እንግዲህ መቀመጫዋ የምታደርገው። ምክንያቱም የመንግስቱ ስርዓቱ በሙሉ እዛ ነው ያለው። ብዙ ኢትዮጵያውያኖች ከተለያየ አካባቢ የሚመጡ ኢትዮጵያውያኖች እዛ ነው ኮንሰንትሬትድ የሚሆኑ ሰፍረው ያሉት። በተለይ ደግሞ ትምህርት ቤት ውስጥ ዩኒቨርሲቲ ለምሳሌ በአዲስ አበባ በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ፣ በኋላ አዲስ አበባ ዩኒቨርሲቲ ውስጥ ብንመለከት ከብዙ አካባቢዎች የመጡ ከብዙ ብሔር ብሔረሰብ የምንለው ወክለው የመጡ ልጆች አሉ እና እዛው አዲስ አበባ ውስጥ በመንደሮቻቸው በየጎጣቸው ሲመለከቱት የነበረውን ኢፍትሐዊነት አዲስ አበባ ውስጥ ደግሞ ጎልቶ በስፋት ያዩታል። ለምሳሌ አዲስ አበባን ብንወስድ አዲስ አበባ ውስጥ ከወደ 70% ከ60% በላይ የነበረው የአዲስ አበባ መሬት በተወሰኑ ሰዎች የተያዘ ነበረ። ማለት አብዛኛው የአዲስ አበባ ሰው ጭሰኛ ነበር ማለት ነው። ምንድነው? ቤት ያልነበረው ህዝብ ነው። በሰው መሬት ላይ የሚኖር ህዝብ ነበረ። ቤት በአብዛኛው ተከራይቶ ነበር የሚኖረው ማለት ነው። ስለዚህ በመላ ሀገሪቷ ተስፋፍቶ የነበረው ኢፍትሐዊ ስርዓት በአዲስ አበባ ላይ ታየዋለ፣ ጥብብ ብሎል በግልጽ ታየዋለ። እና ያንን ኤክስፒሪየንስ ሁሉም ከሁሉም አካባቢ የሚሆኑ ኢትዮጵያ ሼር ያደርጉታል። ተመሳሳይ ኤክስፒሪየንስን ያያል። የአካባቢዎች የተለያየ ነገር ነው። አሁን ግን አዲስ አበባ ላይ በሚሰባሰቡበት ጊዜ ለትምህርት ያንን የስርዓቱን የፍትሐዊነት ይመለከቱበታል። እና ከተሜነት የሚጠቅመው በዚህ በኩል ነው። ምንድን ነው? በሌሎች አካባቢ ሊያዩት የማይችሉትን የሌሎች ወንድሞቻቸውን እህቶቻቸውን ሁኔታ ጭቆና ብሶ ሊያዩ የማይችሉበት ሁኔታ ነው ያለው። አሁን ግን አዲስ አበባ ውስጥ በመምጣታቸው በመሰባሰባቸው ምክንያት ያንን ያያሉ። ስለዚህ ከተማ ያንን አይነት ሚና ያጫውታል። ስለዚህ ፓርቲዎቹን አሁን ለምሳሌ የአፓን ብንል የመኢሶንም ብንል ሌሎችን ፓርቲዎች አባሎችን ስብስብ ብንመለከት ከተለያዩ ብሔር ብሔረሰብ የተሰባሰቡ ልጆች ናቸው። እና አንደኛው የሚያሰባስባቸው ምንድን ነው? በከተማ ውስጥ መሆናቸው ነው። በትምህርት ቤት ውስጥ መሆናቸው ነው። ያንን የፍትሐዊ ስርዓት ሁላቸውም በተመሳሳይ መንገድ ኤክስፒሪየንስ ስላደረጉት ነው። ስለዚህ ከተማ አግሉቶ የማሳየት አቅም አለው። በዛ ሴንስ ነው እንግዲህ አዲስ አበባ ያን ያህል የፖለቲካ ሲግኒፊካንስ ይዟ እንድትኖር ያደረጋል። ያደመጣችሁ ያላችሁት
وزيما يبودكاست سرچتنو يزيج جت وزيما راديو دوت كوم درجت اتشلي تغنيو تالاچو استيتو چاچون دقمو وزيما راديو at gmail.com وزيما راديو at gmail.com لي ادرسون مسانا دوچنك اتلال كوازيما شمالس ያነሳው በተለየ አዲስ አበባና የተወሰኑት የሀገራችን ከተሞች በ1960ዎቹ ውስጥ የተጫወቱትን ፖለቲካዊ ሚና በተለይ ለሌሎች የአገሪቱ ክፍሎች ታሪካዊና ነባራዊ ዑነታ እንዲጋለጡ በማድረግ ተመሳሳይ ችግር እንዳለባቸው እንዲሰማቸው በማድረግ ለነገሩ የተጋለጡት አገራቸው ስላለው ነባራዊ ዑነታና ታሪካዊ ዑነታ ብቻ ሳይሆን ከውጭው ዓለም ጋራ በደንብ በተሻለ መንገድ መገናኘት የቻሉት ወደ ከተሞች መጥተው በትምህርት ቤቶች ማዕቀፍ ውስጥ በመገናኘታቸው ጭምር ነው። ግን ከዚህ ውጪ ምናልባት ደረሰም አስተያየት ሰጥበት አለ በፖለቲካ ማዕከልነትም ደረጃ ከተሞቹ በጣም ቁልፍ ሚና ነበራቸው። አዲስ አበባ እርግጥ ያገሪቱ መናገሻ ከተማ እንደመሆኗ ብዙ የሚገርም አይደለም። ግን ሌሎቹም ከተሞች ቢሆኑ ለፖለቲካ ቡድኖቹ እንደ ሴንተር የማገልገልና ቁልፍ ሚና የመጫወት እንትን ነበራቸው። ምን ትላለ? መስፍን አሁን ከተሞች ለምንድን ነው በኢትዮጵያ ዘመናዊ ታሪክ ውስጥ በተለይ ባለፉት 67 አመታት ዋና ሚና የተጫወቱት ለፖለቲካ ንቅናቄዎች ለአዳዲስ ሐሳቦች ለኢትዮጵያ ቢዮት የሚለውን የስናወራ ሁለት ነገሮችን የማንሳት አለብን ብያስባለሁ። አንደኛ ቀደም ሽመልስ ያነሳው ስለከተሞች አስፈላጊነት ስለሚጫወቱት ሚና ስናወራ በገጠር የሚኖረው ህዝብ የፖለቲካ አመለካከት የለውም። ኢፍትሃዊነትን በገቢ በተገቢው ሁኔታ አይረዳም ወይም አርቲኩሌት አያደርግም። ለፖለቲካ ትግልና ለፖለቲካ ጭቆና ምላሹ ዝምተኝነት ወይም ሰብጀክቲቭ መሆን ነው ማለታችን አይደለም። አክቹአሊ ተቃራኒው ነው የምንለው። ምንድነው? ከተሞች ሁለት ነገር ያደርጋሉ። ከከፍተኛ ትምህርት ጋር አቀደም ሽመልስ አንስቶታል። ከገጠር ለምሳሌ የመጡትና መሬት ላራሹ ብለው አዲስ አበባ ዩኒቨርሲቲ ውስጥ አብዮቱ እንዲነሳ በመጀመሪያ የፖለቲካ ጥያቄ ያነሱትን ተማሪዎች ስትመለከት ሁለት ነገር ነው ያገኙት። ኢፍትሃዊነቱን ማወቃቸው ገጠር ያሉት ዘመዶቻቸው ወይም ከተማ ውስጥ ያለው ጭሰኛ በኢፍትሃዊ ስርዓት ውስጥ በክፉ በሆነ የፊውዳል ስርዓት ውስጥ መኖሩን መረዳታቸው ብቻ በቂ አልነበረም። መስፍን ሁለት ሌሎች ነገሮች ወሳኝ ነበሩ። አንደኛው ምንድን ነው? They imagined a political alternative. ይሄ ኢፍትሃዊ የሆነ ፊውዳላዊ የሆነ የአጼ ስርዓት ወይ ሞናርኪካል ስርዓት ገበሬውን መጨቆኑ ወይ በከተማ ያለውን ደሃ ነዋሪ መጨቆኑ ብቻ ሳይሆን በምን አይነት ሌላ የፖለቲካ ስርዓት የፖለቲካ ርዕዮት ወይም ሲስተም መቀየር ይችላል የሚለውን ያንን alternative የሆነውን political ideology አገኙት። ያንን ያገኙት ከተማ ሲመጡ ነው እንጂ ገጠር ቁጭ ብለዋል። ጭቆናን መረዳት አንድ ነገር ነው። ጭቆናን ተታግለ ካሸነፍከው በኋላ የተሻለ ወይም ፍትሃዊ በመተለው ስርዓት ለመተካት መታገል ሌላ ነገር። ከተሞች ውስጥ ነው እንዲህ አይነቱ ዕውቀት የተገኘው። ይሄ ዕውቀት ደግሞ አንደኛ ከተሜ ዕውቀት ነው ራሱ ዘን አርበን ኖሌጅ እንፍ ካልን ደግሞ ምራባዊ ዕውቀት ነው። ስለዚህ ሁላችንም እናጋለ አዲስ አበባ ዩኒቨርሲቲ ገብተ የፖለቲካ ሳይንስ ተማሪ ስትሆን ሁለት ነገሮች ተማራለ። የፖለቲካ ሐሳብ ወይም ፍልስፍና ተማራለ። ፖለቲካ ተውት ቢሉት ሌላ ደግሞ ኮምፓራቲቭ ፖለቲክስ ምትሉት አለ አይደል? መስፍን የተለያየ ሀገሮች የፖለቲካ ስርዓት ምን አይነት ነው? ምንድነው በጎ ጎኑ? ምንድነው መጥፎ ጎኑ? ምንድነው ችግሩ? እንዴት አድርገን እነዚህን ጥያቄዎች መፍታት ይችላል? ይሄ ዕውቀት የሚገኘው ከተማ ነው እንጂ ባላገር አይገኝም። ይሄ ዕውቀት ደግሞ ለትግል በጣም አስፈላጊ ነው። ስለዚህ ከተሜነት ለፖለቲካ ትግል ሎካይ የሚሆንበት ወይም ሴንተር የሚሆንበት አንዱ ምክንያት ምንድነው? ሰብቨርሲቭ የሆኑ አይዲዮሎጂስ ወይም ቀያሪ ለዋጭ ወይም አሻጋሪ የሆኑ ርዕዮተ ዓለሞች የሚፈረመረኩት ኢንኩቤትድ የሚሆኑት ከተሞች ውስጥ ነው። የሚገርመው ነገር አንዱ እሱ ነው። ሁለተኛ ከተሞች ዳይቨርስ ናቸው፣ ሄትሮጂነስ ናቸው። እኛ አሁን
በሶሲዮሎጂ ሁለት ሞዴሎች አሉ ከተሞችን እንገልጻለን። አንዳንዴ ሳላድ ቦልስ ናቸው እንላለን you know ካሮት ሰላጣ ቲማቲም ቀን አስቀጠ ሳላድ እንደምትለው ወይም ሜልቲንግ ፖት እንለዋለን። ለምሳሌ you know ሽሮ በርበሬ ጨምረን አፍልተን ወጥ የሚባል አዲስ ነገር እንደምንሰራ ከተሞች ይሄ ህብረ ብሔራዊነታቸው ልክ እንደ ሙዳይ ጌጣቸው ብዙ መሆኑ ገጠር የምታየውን ፓሮኪያሊዝም ገጠር የምታየውን ወንዘነት እንድታልፍ ያደርጋል። ስብዝ አንዱ ከጋሙ ጎፋ መጥቶ አዲስ አበባ ዩኒቨርሲቲ ሲማር አሰፋጫቦ የሚባል ሰውዬ፣ አንዱ ከትግራይ መጥቶ ሲማር ብርሃነ መስቀረዳ የሚባል፣ አንዱ ከወለጋ መጥቶ ሲማር ለንጮለታ የሚባል አብረው የሚማሩ ትምህርትና አብረው የሚነጋገሯቸው የፖለቲካ ሐሳቦች ከዛ አንድን መንደር አንድን አከባቢ አንድን ብሔር ማዕከል ካደረገ ተዋስኦ ወይም ዲስኮርስ የግድህን እንድትወጣ ያደርጋል። አንተ የምታልፍበት ነገር በመንደርህ በአከባቢ በቀየ ክሮስ ካቲንግ እንደሆነ ያንተ ጭቆና ሌሎችም እንደሚቀበሉት አንተ የምትፈልገው ፍትህና የምትፈልገው ስልጣን የምትፈልገው አዲስ የፖለቲካ ስርዓት ለሌሎችም የሚተርፍ መሆን እንዳለበት ከመንደር ያስወጣል ከተማ መንደሬነትን ያስወጣል። ስለዚህ ይሄ ፓሮኪያል ከሆኑና ኢንዋርድ ሉኪንግ ከሆኑ ፖለቲካል አይዲዮሎጂስ እንድትወጣ ያደርጋል። በእነዚህ በሁለቱ ምክንያት ከተሞች ሁልጊዜ አዲስና አዲስ ብቻ አይደለም ኖቭልና ተራማጅ ወይም ፕሮግሬሲቭ የምንላቸው አይዲያስ የሚወጡባቸው መንደሮች ሆነው ይገኛሉ። በእነዚህ ሁለት አብይ ምክንያቶች የከተማ ፖለቲካ አዳዲስ ነገር ሁሉ የሚከሰትበት ነው ብዬ አምናለሁ ይመስላል። እዚህ ላይ ምናልባት ሽመልስ ማስተያየት ይኖረው ይሆናል። በእርግጥ አንደኛው የዚህ የገጠሩ ወይም ጠበብ ያለው ነገር የግድ ሰፋ ካለው ነገር ያነሰ ኢምፖርታንት ነው ወይ የሚል ጥያቄ ነው። ሌላው ግን እንደው አንድ ነገር ላነሳ የፈለኩት እንዳልከው ከተሞች የፖለቲካ የሚንተከተክባቸው ብዙ አይነት ቅመም ገብቶባቸው የሚንተከተክባቸው ናቸው በባህሪያቸው። ግን ከተሞችን ማዕከል ያላደረጉ የፖለቲካ እንቅስቃሴዎችም ነበሩ በኢትዮጵያም ታሪክ በሌሎችም አገሮች ታሪክ። ምናልባት እርግጠኛ አይደለሁም እነዛ ንቅናቄዎችም ቢሆኑ በአካባቢያቸው ዝቅተኛ ደረጃ ከተሜነት ያለባቸው ንዑስ አካባቢዎች ምንድነው የተጸነሱ ናቸው ማለት ይቻል ይሆናል። ግን እሱም ትዝ ስላለኝ አንዳንድ ጊዜ በከተሞችም ባይሆን በገጠሮችም አካባቢዎች የፖለቲካ ስርዓት ላይ የማመጽ ነገሮች እንደሚነሱ ግን እንዳልከው የተሟላ ወይም እኛ ዛሬ በመንረዳው መንገድ የተሟላ የፖለቲካ ምልከታ ይኖራቸዋል ወይ እርግጠኛ አይደለሁም። ሽመልስ ምን ልትጨምር ነበር? ትንሽ መጨመር ያለበት ሐሳብ ነው ብዬ ማስበው ምንድነው የከተሞችን አስፈላጊነት የከተሞችን ስራ ወሳኝነት ያስረገጥን በመነጋገርበት ሰዓት ይሄ ገጠር ምን ነው አካባቢ አሁን በተለይ ኢትዮጵያ ተማሪዎችን እንቅስቃሴ እንደምሳሌ ወስዳቸው ነው መሰለኝ ከተሞች ከተለያየ ኢትዮጵያ አካባቢ የሚመጡ ሰዎች የሚሰባሰቡበት የስርዓቱን የፍትሐዊ ሁኔታዎች የተመለከቱበት ከዛም ወደ ትግል የተነሳሱበት አካባቢ ስለሆነ ቁልፍ ነው ብለናል። እና ከመሰባሰባቸው የስርዓቱን ችግሮች መረዳታቸው ብቻ ሳይሆን ለመለወጥም አማራጭ ሀሳብ ለማቅረብ የረዳቸው አንደኛ ከተማ ውስጥ መሆናቸው ነው የሚል ሀሳብ ደረሰ ሲናገር ሰምቼ ስለነበረ ትክክል ነው ብዬ ደግፌ ተጨማሪ ሀሳብ ማቀርበው ምንድነው የግድ ስርዓቱን ለማስለወጥ አማራጭ ስርዓት ኢንቪዥን ወይም ኢማጅን ለማድረግ ከተማ ውስጥ መሆን አለባቸው ከሚለው ሀሳብ በተጨማሪ የግድ ገጠሩም ሆነው ማሰብ ለምሳሌ አንዳንዶቹ ተማሪዎች ሊትሬቸሩን ካገኙ አንዳንዶቹ እኮ ተማሪዎች ስርዓቱን አስከፊነት ያወቁት ከተማ ውስጥ ከመምጣታቸውን በፊት ነው። እዛ ገጠር በነበሩበት ሰዓት ሊትሬቸሮቹን ባገኙ ቁጥር ስለ የማርክሲስት የሚባለውን ሊትሬቸር አግኝተው አንብበው ነው ለአብዮት የተነሳሱት። የሌሎችም አካባቢዎች አብዮት ስንመለከት ካምቦዲያ ውስጥ የነበረውን ፖልፖት አብዮት ስንመለከት የቻይናውን ማውን አብዮት ስንመለከት ገጠር የነበረውን ቦታ እንመለከታለን። እንዴት ገጠር ቁልፍ ሚና እንደተጫወተ
በኋላም ገጠርን ሮማንሳይዝ አድርጎ ብቻ ሳይሆን ገጠርን ገጠርን ማዕከል አድርጎ አሁን በዚህ በኢትዮጵያ ውስጥ ባለው ቋንቋ መሰረት ገጠር ማዕከል አድርጎ የሚመሰረትን ስርዓት ሁሉ ይማይዝ ለማድረግ በቅተዋል። ስለዚህ ከገጠርም ማነው ከከተማም ወጣ ብለን የከተማን ስፔስ ሳንጠቅም በሩራል ስፔስ ውስጥም ሆነን በገጠሩ አካባቢ ሆነን ራዲካል የሆኑ ፕሮግረሲቭ የሆኑ ሀሳቦችን እይታዎችም ሊኖረን ይችላል። ለአብዮት ስርዓት ለመለወጥ አዲስ ስርዓት ለመመኘት የሚያስችል ሁኔታ አለ ማለት ነው ገጠር። ሌላው ገጠር ከተሞች የጽንፈኝነት አለ አይደለም? በተለይ በእኛ ሀገር ታሪክ ውስጥ ጽንፈኝነት አለ። አንድ ጊዜ ገጠርን ማዕከል ያደረገ የሚባል ነገር አለ። አሁን ደግሞ ከተማ ማዕከል ያደረገ የሚባል ነገር አለ እና ከአንድ ጽንፍ ወደ ሌላ ጽንፍ የመፈናጠር ነገር ነው እኛን በጣም ሁሉ ጊዜ የሚያስቸግረን። ይሄ መፈናጠር አለ አይደለም? ጣጣ ነው። አሁንም ከተማን ሩራልን ገጠርን ሮማንሳይዝ አድርገን እሱ ደግሞ ሲያልቅብን ወደ ከተማዋ ሮማንሳይዝ እንዳናረገው ነው የምፈራው። ከተማው የፕሮግሬሲቭ ሀሳቦች የሚራምዱበት አካባቢ ብቻ አይደለም፣ እንደውም ሪያክሽነሪ የሆኑ ሀሳቦች የሚሸረሽሩበት አካባቢ ነው። ከገጠር የመጡ ሰዎች ሁሉ በብሔረሰብ በወንዜነት በመንደርነት ያስቡ የነበሩ ሰዎች ከተማ ሲመጡ ወደ ሰፊው የኢትዮጵያ ባህር ውስጥ አይጠልቁም። አንዳንዶቹ ይዋኛሉ እንጂ መንደር ይመሰርታሉ እዛ ውስጥ። አሁን አዲስ አበባ ከተማ እኮ ብንመለከት የሀገሪቷ ብሔራዊ ዋና ከተማ ነው ትላለን እንጂ ወደ የመንደሮቹ ወደ እያንዳንዱ ሰፈር ስንሄድ ትንሽ የጎሳ መንደሮች ሁሉ አሉ አዲስ አበባ ውስጥ። ሌሎች የጎሳ ሰዎች የሌላ ጎሳ ሰዎች አይገቡበትም አይደለም፣ ወይም ገጠር እንዳለው እንደ ጎሳ መንደር ኦፕሬት ያደርጋሉ አይደለም፣ ግን ተመስርተዋል። የተወሰኑ አዲስ አበባ አካባቢዎች ላይ ከተወሰኑ ብሔረሰቦች የሚመጡ ሰዎች ፕሪዶሚኔት የሚያደርጉበት አካባቢዎች ተፈጥረዋል። የትግራይ ሊሆን ይችላል፣ የጉራጌ ሊሆን ይችላል፣ የዶርዜ ሰፈር ሊሆን ይችላል። እና ቅድም አንስቼ የነበረው ነገር ምንድን ነው፣ ብዙ ጊዜ አሁን በብሔረሰብ አስተሳሰብ ጥናት ላይ ከገጠር የአንድ ብሔረሰብ አባል ወደ ከተማ ውስጥ በሚመጣ ጊዜ ወደ ህብረ ብሔራዊ ወደ ሆነ ከተማ ሲመጣ መንደሪነቱን ትቶ ብሔራዊ ይሆናል ይባላል። ግን ላይሆንም ይችላል። እንዳውም ምንድነው ወይም ሪየት ሚሳይ ይሆናል እንደገና እንዳውም ይጠናከላል። ይሄ የብሔር ማንነቱ የባሰ ጠንክሮ ይወጣል። ምክንያቱም በአዲስ መልክ ማየት ይጀምራል። ማንነቱ በአዲስ መነጽር በአዲስ እይታ እያየ የባሰ ወደ አክራሪነት ሊሄድ ይችላል፣ ሪያክሽነሪም ሊሆን ይችላል። ስለዚህ ሁለቱ ካፓሲቲ ያለው ልክ ገጠር ፕሮግረሲቭ ሊሆን ይችላል ሪያክሽነሪ ሊሆን እንደሚችለው ሁሉ ከተማም ያ ሁለቱ ካፓሲቲ ያለው ፕሮግረሲቭ ሀሳቦች በብዛት ሊንሸራሸሩበት ይችላሉ፣ ሪያክሽነሪ የሆኑ ሀሳቦች ሊመጡበት ይችላሉ። እንደውም አንዳንድ ጊዜ ሪያክሽነሪ አይዲዮሎጂስ የተፈጠሩት የት ነው? ከተማ ውስጥ እኮ ነው። ሶሻሊስት ማን ነው? የፋሽስት ብለው ናዚስት ማን ነው? ፈጣሪዎቹ ህይወት የዘራው ያደገው የበለጸገው በከተማ ውስጥ ነው እና ገጠርም ከተማንም ኬርፍሊ ነው ማየት ያለብን። እንዳውም ኢንዲቪዥዋሊ ነው ማየት ያለብን። እያንዳንዱ ገጠር በራሱ ኮንቴክስት ነው ማየት ያለብን። ባየነው ቁጥር ያ ካፓሲቲ ያለው የጥሩም የመጥፎም ከዛ በላይ ሌላ ስም ካለ ግሬ የሚባል ነገርም ካለ የዛም ካፓሲቲ ያለው እና በጣም ኮምፕሌክስ ነው፣ ፍሌክስብል ነው፣ ዳይናሚክ ናቸው እነኚህ ቦታዎች። ሽመልስ፣ ጥሩ ነገር ነው ያነሳኸው። አንድ ነገር እዚህ ላይ ለመጨመር የዚህ የኛ አገር የገጠርና የከተማ አመለካከታችን ወይም ሁለቱን አካባቢዎች የምናስብበት መንገድ ራሱ ጤና የሚጎለው ይመስለኛል። ለምሳሌ በሌሎች እኔ እንግዲህ ኡጋንዳን ኬንያን ቀረብ ብዬ ለማየት ሞክሬ ነበር እና እነሱ ከተማ ውስጥ የሚኖር ሰው ከገጠር ጋር በጣም ህይወት ያለው ግንኙነት አለው። በጣም ህይወት ያለው አንድ ሰው ከገጠር ወደ ከተማ መጣ ማለት ገጠር ጭራሽ ድርሽ አይልም ማለት አይደለም፣ ወይም የኢኮኖሚና የሶሻል ትስስሮች አይኖሩትም ማለት አይደለም። ከገጠሩ ጋር ለአመት በዓል ሲሆን ገጠር ይሄዳሉ። ኢቨን በሳምንቱ መጨረሻ ሁሉ ከተማው ቅርብ አካባቢ ከሆኑ ዘመዶቻቸው ወይም የመጡበት ቦታ እዛ ሄደው የማሳለፍ እዛ የኢኮኖሚ ኢንቨስትመንት የማድረግ ማህበራዊ ትስስሮቻቸውም እንዳሉ የመቀጠላል። ወደ ኢትዮጵያ ስመጣ ግን እንግዲህ እኔ እንዳጋጠመኝ ምናልባት ለሁሉም ከተሞች ውስጥ ላሉ ሰዎች ላይሰራ ይችላል። እኔ በማውቀው በእኔ ቤተሰብ
በኔ ዙሪያ የጓደኞቼን እንደው የሰፈሬን የረጅሙ የብዙ ሰፈሬን ማየት ይችላልው ግን ብዙ ጊዜ ከተማ መጥቶ የተማረ ሰው ከገጠር ጋራ ያለው ግንኙነት በጣም ጠባብ ነው የሚሆነው ግፋቢል ከገጠር ሰው ታሞ መጥቶ እዛ ቤት ያርፍና ይመለሳል ወይም ደግሞ የቅርብ ዘመድ ገጠር ከመውተ ሄዶ ቀብሮ መመለስ እንጂ ሌላ ኢኮኖሚያዊና ጠንካራ ማህበረሰባዊ ግንኙነትን መቀጠል ራሱ ከከተሜነት ጋር ቢቃረን ተደርጎ ይወሰድ ወይም የኑሮ ሁኔታ ሳይፈቅድ ቀርቶ አይመስለኝም ግን ግንኙነቱ ራሱ በጣም ሻካራና አንዱ ሌላው ላይ ያለው አመለካከት ቀጣይ እንዳይሆን የሚያደርግ ሆኖ ነው ያገኘሁት ደረሰ ከተማ አቋርጬ ነበር አው መስፍን በጣም ባንተ ሐሳቦች በሙሉ ስማማለሁ ሽመልስ ባለው ነሰሰርሊ ከተማውስ የሚፈበረኩ የፖለቲካ ሪዮቶች በሙሉ ተራማጅ ወይም ፕሮግረሲቭ ይሆናሉ ማለት አይደለም ለምሳሌ ፋሺዝምን ጠቅሷል ናዚዝምን እነዚህም ከተማ ላይ ባለ ብሔራዊ ከበርቴ ወይም ናሽናል ቡርዥዋዚ የተመሰረቱ አርበን የሆኑ ግን ፕሮግረሲቭ ያልሆኑ አይዲዮሎጂስት ነበሩ ያለው እስማማለሁ ነገር ግን አንድ ነገር ሽመልስ ያለው ላይ ጥያቄ የሚፈጥርብኝና ምናልባት ከሱ የተለየ አመለካከት ያለኝ ምንድነው ለምሳሌ ብዙ ጊዜ ሰዎች ከተማ መጣው ከተሜነትን ይሄ ሌላውን ማህበረሰብ ከነሱ የተለየ ቋንቋ ከነሱ የተለየ እምነት ከነሱ የተለየ የኢኮኖሚ መደብ ያለውን ነሰሰርኒ ኢምብሬስ የማያርግ የማያቀፍ እንዳውም ራሳቸውን የመነጠል የራሳቸውን ወገን የራሳቸውን መንደር ቋንቋ የሚናገሩን ሰው ፈልጎ እዛ ውስጥ የመተከልና ሪትራይባላይዝድ የመሆን ነገር ከተማው ውስጥ ሊመጣ ይችላል ብሎ አንስቶ ለምሳሌ አይ ነው አዲስ አበባ ውስጥ እንደዚህ አይነት እንዳውም ከመጡበት መንደር ወይም ክፍለ ሀገር ሰዎችን ስም የምንሰጣቸው ሰፈሮች አሉ ለምሳሌ ወሎ ሰፈር እንላለን ለምሳሌ you know ከከባታው ካዲያ የመጡ ሰዎች የሚኖሩበትን ሰፈር እንደዛ እንላለን ይሄ ሪትራይባላይዜሽን ራሱ ከተማው ውስጥ ሊሆን ይችላል ስለዚህ ከተማው ውስጥ ነሰሰርሊ you know ብሔራዊ ማንነትን ብቻ የምንወስድበት አይደለም ያለው ኳሊፋይድ መሆን አለበት ይባላል እንዴት ብትለኝ ብሔራዊ በዘውጊያዊ ብለን ethno ምንለው ethno national የምንለው ማንነት ወይም አመለካከት ወስደህ እኔ ኦሮሞ ነኝ እኔ አማራ ነኝ እኔ ትግሬ ነኝ እኔ ኢትዮጵያዊ ብቻ አይደለሁም በኦሮሞነቴ ኮራለሁ በትግሬነቴ ኮራለሁ ማንንም ይሄን ማንነቴን እንዲነጥቀኝና ሌላ ማንነት እንዲያጠልቅልኝ አልፈልግም የሚለው በተለይ ሀገረ መንግስታዊው ብሔርተኝነት ስቴት ናሽናሊዝምን ወግድ የሚለው ዘውጌ ብሔርተኝነት ራሱ ከተማያዊ ነው ብዬ አስባለሁ አሁን ተስማማበትም አትስማማበትም ፕሮግረሲቭ ነው አይደለም የሚለው በሰናይ ነው ኩይ ነው ፖዚቲቭ ነው ወይስ ኔጌቲቭ ነው የሚለው የቫልዩ የእሴት ጀጅመንት ወደ ጎን አድርገነው ይሄ አይነቱ ኤክሰርሳይስ ነው ኤትኖ ናሽናሊዝም ራሱ ኢዝ አን አርበን ኮንስትራክት ስለዚህ ገጠር ውስጥ ያሉ ሰዎች ይሄንን ኮንስትራክት አድርገው ራሳቸውን ከሌላው ዘ አዘር ከምንለው የሚለዩበት የፖለቲካ ዌፐን አያረጉትም ኦሮሞ ናቸው ናቸው ቋንቋቸውን ይናገራሉ አምላካቸውን ያመልካሉ ግን ያንን ማንነት ከአማራው ከትግሬው ወይም ከከንባታው ሊሂቅና ከከንባታው ገዢ መደብ ወይም ከአማራ ገዢ መደብ ለመለየት ለመነጠያ እንደ ፖለቲካ ባንዲራ አይጠቀሙበትም ያ ኮንስትራክት ራሱ መስፈን አርበን ኮንስትራክት ነው ባይ ነኝ ለዛ ነው እኔ ገጠር አካባቢ ላይ የፖለቲካ ርዕዮቶች ተተንትነው ይወጣሉ በሚለው ማለት ነው ይሄ ማለት የባለ ሀገር ሰው የፖለቲካ አመለካከት የለውም ማለት አይደለም ይሄ ማለት ቀድም ያለውን የሞደርናይዜሽን ቲዮሪ ነው ሪቪዚት የማድረግ ጉዳይ ሳይሆን የፖለቲካ ስልጣንና ሪሶርስ አሁን ባለንበት ዘመን ኔሽን ስቴት በሚነለው ሌቭል ላይ ስለሆነ ኮንሰንትሬት የሚያደርገው ከተሞቹ የፖለቲካው ጨዋታ የሚካሄድባቸው መድረኮች ናቸው ቀድም አንተ እንዳልከው ስለዚህ ዘውጌ ብሔርተኛም በለው አገራዊ ብሔርተኛም በለው ተራማጅም በለው ወይም ወጋ አጥባቂ ኮንሰርቫቲቭም በለው እነዚህ ሬንዲሽንስ ኦፍ አይደንቲቲ እነዚህ የማንነት መለኪያ ሪዮቶች የሚፈበረኩት ወደድም ጠላንም ከተማ ይመስለኛል መስፍን ግን ከተሚዎቹ ባላገሩ ኮኦፕት ያደርጋሉ ለምሳሌ
በዶክተር በየነ ጴጥሮስ ሀዲያ ሲሄዱ የሀዲያ ናሽናሊዝም አርቲኩሌት ያረጉታል because it serves his purpose. ስለዚህ እርግጥ ነው ከተማን እንዳናቆነጀው በጣም ሮማንቲሳይዝ እንዳናደርገው እንደተባለው እኔ አሁንም ደግሜ የምለው ምንድነው የገጠርን ሚና እንደው በጣም አለ አይደለ እንዳናቆነጀው in the sense that you know አሁን የምንላቸው ነገሮች ገጠር ላይ በጣም ይሰራሉ ብለህ ማመን ለምሳሌ ኢትዮጵያና ቢውስ በፊት የነበሩትና ነገሩ ታረቀ ያነሷቸው የባሌ ገበሬዎች አመጽ የጎጃም ገበሬዎች አመጽ የትግራይ ገበሬዎች የመጀመሪያው ያን የምንለውን ብናያቸው አመጾች ነበሩ ግን ማዕከላዊ መንግስትን የማንሳት ሪፑብሊክ የማቋቋም የታላቋ ትግራይ ይሁን የታላቋ ኦሮሚያ የህገ መንግስት የቅረጽ ራስን በራስ የማስተዳደር እና ብሔራዊ ማንነትን ወደ ፖለቲካ ማንነት የመቀየር ፕሮጀክቶች አልነበሩ እና እዛ ጋራ ኳሊፋይ ማድረግ አለብን ለማለት ነው መስፈ ያደመጣችሁ ያላችሁት ዋዜማ የፖድካስት ስርጭት ነው። ይህ ዝግጅት wazemaradio.com ድረገጻችን ላይ ታገኙታላችሁ። አስተያየቶቻችሁን ደግሞ wazemaradio@gmail.com wazemaradio@gmail.com ላይ አድርሱን። መሰናዷችን ይቀጥላል ከዋዜማ እርግጠኛ ነኝ አንዳንድ አድማጮቻችን ቅር እንደሚሰኙብን ምክንያቱም ብዙ ጉዳዮችን ያነሳ ነው ግን አንደኛቸውንም ረጅም ጊዜ ወስደናል ተነጋግረንባቸውም ግን ምናልባት የሬዲዮ ፕሮግራም አንዱ ባህሪ ይሄም ይመስለኛል ውይይታችንን ለመጨረስ ከተሞች ለዲሞክራሲ ምን ያህል አስፈላጊ ናቸው የኢትዮጵያ ከተሞች በተለይ ምን ያህል አስፈላጊ ናቸው ብላችሁ ታስባላችሁ? ምንድነው ምናልባት መደምደሚያ የሚሆነው ከተሞችንም ገጠሮችንም ሮማንሳይዝ ማድረግ አያስፈልግም የሚለው ነገር ላይ አይ ቲንክ ትልቅ ነጥብ ነው መስማማት አለብን። ምክንያቱም ሁለቱም የራሳቸው አቅም አላቸው ለማሰብ ለማድረግ አቅም አላቸው ብዬ አስባለሁ። ገጠር ውስጥ የሚሰሩ ስራዎች ከተማ ውስጥ የሚሰሩበት ሁኔታ አለ። ከተሞችም ቀደም እንደተባለው እነኚህ ቅድም ምናልባት ሎድድ ይሆናል እንጂ ሪአክሽነሪ ወይም ፕሮግሬሲቭ አስተሳሰቦች የሚታሰቡበት ኢንስቲቱሽናላይዝ የሚሆንበትም ነበር የሚለውን እስማማለሁ። ግን አንድ ነገር ማለት የምፈልገው ምንድን ነው ገጠር ከተማ የሚለው ቅድም እንዳውም መስፍን ብለዋል ምናልባት አናሊቲክን ለምርምር ስራ የፈጠርነው ክፍፍል ይሆናል እንጂ ገጠር ከተማ የሚለው ዲቫይድ በአሁኑ ሰዓት ለርድ የሆነ ነው እየተፈረ እየፈረሰ ያለ ነገር ነው እና ከዛ ማለፍ አለብን። ይሄ አሁን አንተ አሁን ብዙ ጊዜ ያለው ይሄ ሩራል አርባን ታይስ አለ ግንኙነቶቹ እየሰፉ ስር የሰደዱ ስለሆነ አንዳንድ ኮንፊውዝም ያደርግ ይችላል። ኮንፊውዝም ያደርጋል ገጠሩ የቱ ነው ከተማው የቱ ነው እስከምትልም ድረስ ገባ ይችላል። አሁን አንዳንድ አካባቢዎች በጉራጌ አካባቢ ለምሳሌ ወይም ደግሞ ወደ ደቡብ አካባቢ ሬጉለር በአመት በዓል ሊሆን ይችላል በተለይ መስቀል ወይ አረፋ በሚባል ጊዜ ህዝቡ እንዳለ ነው የሚገባው እና ግንኙነቱ በዛን ጊዜ ብቻ ሳይሆን አመቱ ሙሉ ነው የሚካሄደው። ምናልባት የተለያዩ ነገሮች ፋሲሊቴት ረድቷቸው ይሆናል ቅር የትራንስፖርት ቅርበቱ ሙሉ ሙሉ ሊሆን ይችላል እና እንደዚህ በዚህ አይነት ዲስካሽን ውስጥ አንደኛው ጠርቶ ጠሎ መውጣት ያለበት ነገር ምንድን ነው በከተማ በገጠር የሚለው ዲቫይድ ይሄ ክፍፍል ሙሉ በሙሉ በመሬት ላይ ያለውን እውነታ አቅፎ ገንጾ አይዘንም። ምናልባት ከዛ ማለፍ አለብን። አሁን ካለው ዲቫይድ የገጠር ከተማ ከሚለው ክፍፍል ወጣ ብለን ማሰብ መጀመር አለብን እና እንደዛ ማሰብ ከጀመርን ምናልባት አንዳንዶቹ ያልናቸው ነገሮች ሁሉ በዛ ውስጥ ሊጠቃልሉ ሊፈቱልን ይችላሉ።
የተለየ ዓለም አይደለም። ከተማ ስንል ከገጠር የተለየ ተለይቶ ያለ ራስን የቻለ ዓለም አድርገን ማየት የለብንም። ገጠርንም ልክ በዛ አንጻር ራስን የቻለ ከሌላ ዓለም የመጣ ያለ አይለን ደሴት አድርገን አንየው። ሁለቱም ሁሉ ጊዜ በራሳቸው ዴይሊ መስተጋብር አለ። የሚገናኙበት፣ የሚጠራለፉበት፣ የሚጋመዱበት ገመዶች አሉ፣ ብዙ ናቸው። ስለዚህ ሽግግሩ ሰዋዊ ነው፣ እቃዊ ነው፣ ሀሳባዊ ነው። ብዙ ሀሳቦች ከገጠር ወደ ከተማ፣ ከተማ ወደ ገጠር ይሄዳሉ። ትራንዛክሽን አለ። ስለዚህ እንደዛ ማሰብ ምናልባት አስፈላጊ ነገር ሊሆን ይችላል። ሁለት ይሄ ጥያቄ ይህን በተመለከተ ከተሞች ለዲሞክራሲ እንግዲህ በምዕራቡ እናስብ፣ በምዕራቡ ጭንቅላት እናስብ፣ ምናልባት ምዕራቡ ስላለን ግን እንደገና ወደ ምዕራቡ መውጣት ያስፈልግናል። ግን በምዕራቡ ጭንቅላት ውስጥ ሆነን በምዕራቡ በእኛ ጭንቅላት በምዕራብ ሀገር በምዕራብ አስተሳሰብ እናስብና ዲሞክራሲ የሚለውን ስታይ ከተሞች ውስጥ ነው እንግዲህ የተፈጠረ የሚሉት ነው። እንግዲህ አቴንስ የዲሞክራሲ መወለጃ ነው ተብሎ ተነግሮናል። ምናልባት የእኛን ስላላጠም ይሆናል። አፍሪካ ውስጥ ምናልባት እነሱ የሚያስቡት አይነት ዲሞክራሲ ተፈጥሮ ይሆናል። ድብን ያለ ገጠር ውስጥ በዛፍ ስር ማን በዋርካ ስር ምናልባት ኦሮሞዎች ቀድሞ ተፈጥሮ ሊሆን ይችላል፣ ወይ ሌላ ኦሮሞ ሌላ ኢትዮጵያውያኖች ውስጥ ተፈጥሮ ይሆናል፣ ሌሎች አፍሪካ ውስጥ ተፈጥሮ ይሆናል። ግን እሱን አላጠናንም፣ አልነገሩንም፣ አልነገርናቸውም እኛም አጥንተን። ስለዚህ በነገሩን ሄደን ስናስብ ይህስ ከተማ ውስጥ የተፈጠረው ነው ምንድን ነው? አቴንስ ውስጥ ከፈጠረን ለምን ያ የግሪክ ዲሞክራሲ ወደ ሌላ ዓለም ሄደ እንላለን? ስለዚህ ያንን አስተሳሰብ ይዘን ስንመጣ ወደ ኢትዮጵያ ስንመጣ የስ አዲስ አበባ የመሳሰሉ ከተሞች ድሬዳዋ ወይ መቀሌ ወይ ባህር ዳር ወይ አዋሳ ወይ ናዝሬት ጅማ እኚህ ከተሞች የኢትዮጵያ የወደፊቱ ዲሞክራሲ መመስረቻ መዳበሪያ ቦታዎች ናቸው፣ የሚዳብርባቸው ቦታዎች ናቸው ብለን ነው እንግዲህ የኮንክሉዥን ስንገባ የምንደመድመው። በዛ መንገድ ከሄድን ግን መውጣት አለብን። ያም ትክክል ነው እና አላረግም፣ አልክደውም። ምክንያቱም ከተሞች ቁልፍ ናቸው። ብዙ ሀሳቦች የሚለዋወጡበት የሚሸራሸሩበት፣ ፕሮግሬሲቭ አይዲያዎች በተለይ የሚፈጠሩበት ነው። ብዙ ከተማ ለምሳሌ አሜሪካ ውስጥ ብትመለከት ወይም ይሁን ኢትዮጵያ ውስጥ ራሱ ምርጫ ሲካሄድ ብዙ ጊዜ ተቃዋሚዎች ወይም ሊበራል የሆኑ ኃይሎች ለምሳሌ አሜሪካ ውስጥ የሚያሸንፉት ከተማ ውስጥ ነው። ከተማ ወጣ ባልክ ቁጥር ብዙ ጊዜ ሪፐብሊካን ፓርቲ አሸናፊ ሆነ ይወጣል። የራሱ ምክንያት አለው፣ ግን አትሊስት ከተማና ገጠር መሆኑ ራሱ የራሱ ተጽዕኖ አለው። ኢትዮጵያ ውስጥም ያ ነገር ይንጸባረቃል። ግን አገይን ከተሞች ለዚህ ሊበራል ለሆነ ዲሞክራሲ ወሳኝ ናቸው፣ ቁልፍ ናቸው እንደምንለው ሁሉ ዲሞክራሲ በተለይ ደግሞ ይሄ የምዕራቡ አይነት ዲሞክራሲ አይደለም። በዓለም ላይ እኮ ብዙ አይነት ዲሞክራሲስ ሊኖሩ ይችላሉ፣ ብዙ አይነት ዘመን አይነት ሊኖሩ ይችላሉ። በምዕራቡ አይነት ዲሞክራሲ በምዕራቡ አይነት ዘመን አይነት ብቻ ተቃኝተን ተወጥረን ታስረን መቀመጥ የለብንም። የራሳችን አይነት ዲሞክራሲ ልንፈጥር እንችላለን። የራሳችን አይነት ዘመን አይነት ልንፈጥር እንችላለን። ከተማ ውስጥ ልንፈጥራቸው እንችላለን። ከተማ ውጭ ልንፈጥራቸው እንችላለን። ስለዚህ ነው የምለው ምንድን ነው፣ ለምንድነው ኤክስፐሪመንት ማናደርገው ነው። በራሳችን አይነት ዲሞክራሲ ለምሳሌ ከተማ ቀመስ ያልሆነ ከከተማ ወጣ ባለ ወይስ ለምንድን ከተማና ገጠር ለምን የምንለው? ከተማና ገጠር የሚለውን ቃላት አንጠቀም። በቃ በዛ እናስብና በቃ የራሳችን አይነት ዲሞክራሲ ኤክስፐሪመንት እናርግ። በእርግጥ ዩኒቨርሳሊ ሼር የምናደርጋቸው ነገሮች አሉ፣ መብቶች የምንላቸው ነገሮች አሉ። የሰው ልጅ ሁሉ ሼር የሚያደርገው ማንም ያልሰጠው ማንንም የማይለምነው መብቶች አሉት እና እነኛ መብቶች ላይ ማንም መስማማት አለበት። ግን የግድ በሌሎች በፈጠሩ መንገድ አይደለም መፍጠር ያለብን። የግድ ከተማ ውስጥ ብቻ መሆን የለበትም፣ የግድ ገጠር ውስጥ መሆን የለበትም። ከዛ ውጪ ሌላ ስፔስ መፍጠር አለ። እኔ እንደው ገጠር ከተማ የሚለው ቃላት አይመችኝም። ጠባብ ናቸው፣ አሳሪ ናቸው፣ አሳሪ። ግን በሌላ በኩል ግን ሽመልስ፣ ደስ ይላል፣ ደስ ይላል። ከተማና ገጠር የሚለው ነገር እንዳልከው አንዱ ያለ ሌላው የሚኖር ነገር አይደለም። ምንም ጥያቄ የለው፣ እሱ እስማማለሁ። ግን ሁለቱ ግን የተለያዩ ነገሮች ናቸው። ስለዚህ ለተዋሶ ወይም ለትንተና ብቻ ሳይሆን በተግባርም ሁለቱ የሚጋሯቸው ብዙ ነገሮች ቢኖሩም ራሳቸውን የቻሉ ማለት 100% ራሳቸውን የቻሉ ናቸው ባንልም ግን የየራሳቸው የህይወት ዑደት ያላቸው ኤንቲቲዎች ናቸው። የዚህ የዴሞክራሲ ኤክስፐሪመንቱም ሁሉም ነገር ጥሩ ጥሩ ሀሳብ ነው። በእርግጥ አሁን እንዳልከው ለምሳሌ ገዳ ለእኔ በእኔ እምነት ጥሩ አገር ጥሩ የፖለቲካ ስርዓት ቢኖረን ኖሮ
የራሳችንን ኤክስፐሪመንት ለመስራት በጣም ጥሩ መነሻ ሊሆን ይችላል የነበረ ነው። ምንም ጥያቄ የለውም እና እኔ እንግዲህ እኔ እስካነበብኩት እኔ እስከማቀው ድረስ ገዳ ከከተሜነት ጋራ ብዙ ግንኙነት የለውም። እና ሽመልስ ያልከው የዚህ ምዕራቡን ነገር እንዳለ መገልበጥና በአስተሳሰቡም በተግባሩም ጎጂ ገጽ እንዳለው ምንም አጠያያቂ ነገር አይደለም። ለራሳችን እንደሚሆን ምንድነው አዳፕት ማድረግ ይገባናል። እሱ ማለት ግን አሁን በአፍሪካም በሌሎችም ሀገሮች እንደሚደረገው የኛ እየተባለ ስሙ ዴሞክራሲ የሆነ ግን አዲስ አይነት የአምባገነንነት ስርዓትም እንዳይሆን እሱ እንትን አለ። ደረሰ ላንተ ድልስተ እኔ ሽመልስም አንተም ያነሳቸዋቸው በጣም ወሳኝ የሆኑ ነጥቦች አሉ። አንደኛ ገጠር ከተማ ስንል ለአካዳሚያዊ ትንተና እንዲሁም ደግሞ ፖለቲካ ለመተንተን፣ ማህበራዊ ህይወት ለመተንተን የምንጠቀምባቸው ቃላቶች እንትን አይደሉም። ማለት በአማርኛም እንደሚባል አላውቅም፣ ኢሴንሻላይዝ ማድረግ የለብን። ማለት ገጠር ማለት ይሄና ይሄ ብቻ ነው። እንዲህ ብለን ላይክ እንደ ስም ዝርዝር አስቀምጠንለት ዘጠኝ ነገሮች ካሟላ ገጠር ነው፣ ሰባት ነገር ካሟላ ከተማ ነው ብለን ሁለቱም የተቸነከሩ ወይም የደረቁ የማይለወጡ የማይሻሻሉ ሀሳቦች በጊዜና በቦታ ፊክሴትድ የሆኑ ኮንሰፕት ኢሴንሻል ኮንሰፕት አይደለም፣ ዳይናሚክ ናቸው፣ ይለዋወጣሉ። እሱ ያስማመናል። ሁለተኛ መለዋወጥ ብቻ ሳይሆን እርስ በርሳቸው ይጋመዳሉ ብሎ የተጠቀመው ቃል አለ ሽመልስ። እኛ በሶሲዮሎጂ ምን እንለዋለን? ኢንተርፌስስ አለ። በገጠሩ አካባቢ ሩራል በምንለው ኢንተርላንድ እና እርበን ሴንተርስ መሀል ኢንተርፌስስ አለ። አሁን አንድ ነገር ምሳሌ ልጥቀስ መስፍኔ። አሁን ቱኒዚያ ውስጥ የጃዝሚን አብዮቱ ከመነሳቱ በፊት ያ ልጅ ሙዚ የቸረቸረ ራሱን በሰውነቱ እሳት ያቃጠለው ታስታውሱታላችሁ አይደል? አሁን እሱ የነበረባት ከተማ ማለት የሚገርምህ ደቡብ ምዕራብ ቱኒዚያ ውስጥ ያለች ትንሽ የጠረፍ ከተማ ናት። ምናልባት በኢትዮጵያ ብታያት እንደ አሶሳ እና እንደ ነጌሌ ቦረና አይነት ከተማ ናት። የሚገርምህ ነገር ግን ነጌሌ ቦረና ላይ ይሄ ልጅ ያደረገው ነገር በቪዲዮ ተቀድቶ ዜናው ቱኒስ ገብቶ ቱኒዚያ ውስጥ አብዮት አስነስቶ ቱኒዚያ ላይ አላቆመም። እንዳለ የመካከለኛው ምስራቅና ሰሜን አፍሪካን የለኮሰ ማዕበል ሆነ። አሁን እዚህ ላይ እንግዲህ የኢንተርኔትን ቴክኖሎጂ እነ ዩቲዩብን እነ ፌስቡክን ስታስገባቸው ገጠር የት ነው ምሮ የሚያቆመው ከተማ የት ነው የሚነሳው የሚለውን መለየት አቅቶናል። እነዚህ ስፔስስ እነዚህ አርበን እና ሩራል ስፔስስ ሃይፐር ሪሌትድ የሆኑ ስለዚህ ይሄ ሁሉ ምን ያደርገዋል? ትንተናችንን ኮምፕሌክስ ያደርገዋል፣ ውስብስብ ያደርገዋል በሚለው በሽመልስና በአንተ ሀሳብ እስማማለሁ። ሁለተኛ የምዕራባውያኑን ትንተና ብቻ እንዳለ ገልብጠን እንዲሁ በጥሬ ወይ በግርድፉ ለኢትዮጵያ ወይም ለሌላው ለአፍሪካን አንጠቀምበት። የራሳችንንም ሞዴልስ የራሳችንንም እኔ በእንግሊዝኛ ሂውሪስቲክ ዲቫይስስ እንላቸዋለን፣ በአማርኛ አለ አይደለ የተመክሮ ተምሳሌቶች አድርገን ሚክስ አድርገን ኤክስፐሪመንት እናድርግ የሚለው ይህን በጣም በጣም ያስማማናል ባይ ነኝ። ግን ይህን ሁሉ ካልኩ በኋላ ግን አንድ ማንክደው ቅድም ሽመልስ የሚያነሳው ነገር አለ። አሁን የዚህን ሀገር ፖለቲካ ስናይ ከተማ ውስጥ ማን እንደሚያሸንፍ፣ ምን አይነት የፖለቲካ ርዕዮት ያለው ዲስፔንሴሽን ያለው ግሩፕ እንደሚያሸንፍ፣ ገጠር ላይ ማን እንደሚያሸንፍ እናውቃለን። ስለዚህ እነዚህ ገጠር ከተማ የምንላቸውም ነገሮች አለ አይደል፣ የሌሉ ነገሮችም አይደሉ። ኳሊቴቲቭ የሆነ ሰብስታንቲቭ የሆነ ዲፍረንስስ አሉ ብዬ አምናለሁኝ። እና ሚናችን መሆን የሚገባው ዴሞክራሲን በተመለከተ ምንድን ነው? እንዴት ነው ከተሞችን ለተሻለ ዴሞክራቲክ ኤክስፐሪመንት፣ ለተሻለ ዴሞክራሲያዊ ልምምድ መጠቀም የምንችል? ይሄ ተነጥሎ የከተማ ሚና ነው የገጠር ሚና ነው የሚለውን ባንወስደው ከተሞች እንዴት ነው ይሄን የኛ ከተሞች የኢትዮጵያ ከተሞች እንዴት ነው ለተሻለ ዴሞክራሲያዊ ስርዓት ጥሩ ሚና የሚጫወቱ የሚለውን ብለን ብናስበው ጥሩ ነው ባይ ነኝ መስፍኔ። እንግዲህ በከተሞች ዙሪያ የጀመርነውን ውይይት እዚህ ላይ ማቆም ግድ ሊለን ነው።
በዚህ ውይይት አብራችሁኝ ቆያችሁት ሽመልስ እና ደረሰ በጣም አመሰግናለሁ። ውይይቱ ለኔ በጣም ደስ ብሎኛል። ለአድማጮቻችንም ደስ እንደሚላቸው ተስፋ አደርጋለሁ። አድማጮቻችንም ከዚህ በሁለት ክፍል ከቀረበ ውይይት አንዳንድ ሐሳብ የሚያጭሩ ጉዳዮችን እንዳገኛችሁበት ተስፋ አደርጋለሁ። ዋዜማ ወደፊትም በእንደዚህ አይነቶቹ ጉዳዮች ላይ ውይይት ማቅረባችንን እንቀጥላለን። ተወያዮቻችንም አድማጮቻችንም ከልብ አመሰግናለሁ። ፕሮግራሙን ያዘጋጀውትና ያቀረብኩላችሁ መስፍን ነጋሽ ነበርኩ። ቸር ሰንብቱ።